አቶ ፍሳ ወልደ ማኑኤል ነው። እሳቸውን ብዙዎቻችሁ ታውቋቸው በአፍሪካ ወንጫ በነበራቸው ትልቅ ተሳትፎ ነው። ይሄን ያህል ስለሳቸው ካልኩላችሁ በመጀመሪያ እንኳን ደህና መጡ። በጣም አመሰግናለሁ። እንኳን ደህና ቆየኸኝ። እሺ እስቲ እርሶን አስተዋውቁን እስቲ። በመጀመሪያ ኢትዮጵያ ይሄን ድል ስለሰጠኝ ከልብ ነው ማመሰግነው። እንግዲህ በቀጣይነት ስሜ ፍስሃ ወልደ አማኑኤል ይባላል። የተወለድኩት ሐረር ነው። በጠቅላላ 7 ነን። አራተኛ ልጅ ነኝ በቤተሰቤ። እና እንግዲህ የመጀመሪያ ትምህርቴን ሐረር ጀማሪ ትምህርት ቤት ነው መማር የነበረው። ከዛ በኋላ ለኡራስ መኮንን ትምህርት ቤት ገብቼ አንደኛ ደረጃ ትምህርቴን እዛ እማር ነበር። በልጅነቴ በጣም ኳስ ወዳለሁ። አባቴ ደግሞ በጣም የፈረንሳይ ተማሪም ነበረ። ብዙዎቹንም አገሪቱን ትልቅ ሚኒስትሮች ሳይቀር ያስተምር ነበር አሊያንስ ፍራንሴ። እና ብዙ ጊዜ ያው በኳስ ያመሸው ስለምመጣ ብዙም ስለምጫወት ጊዜን ብዙ ስለማጠፋ በእግር ኳስ ቀጣ ነበር ገረፍ ነበር። እኔ ግን ዛሬ ተገርፌ ነገ ተመልሼ ዛው ነኝ። እና ይሄን አይነት ነበር። ግን በኋላ ያው ኳሱ ቀጠለ። እንዳውም ከትምህርት ቤት ወጥቼ ማለት ከትምህርት ቤት እንትን ብዬ ለክለብ የመጫወት የመጀመሪያ የክለብ ክበብ ውስጥ የመጫወት እንትን ገጠመኝ። እና ሐረር ያለን ያው ትምህርት ቤት የትምህርት ቤቱ እንትን ነበርኩ የቡድኑ ካፕቴን ነበርኩ። እና ሲ ቡድን ያለን አሸንፈናል። ከዛ ደግሞ አዲስ አበባ መጣን አባቴ በስራ ሲለወጥ። አዲስ አበባ ደግሞ 6 ኪሎ አካባቢ ስለገባን መጀመሪያ መኩሪያ የሚባል የክብር ዘኛ ቡድን እዛን ጊዜ ሻምበል ባዬ ጥላሁን በ1960ዎቹ በ53 ዓመተ ምህረት በኢትዮጵያ አቆጣጠር የመንግስት የፈንቅለ መንግስት በነበረበት ጊዜ ሻምበል ባዬ ጥላሁን ነበረ የእንትኑ የክበቡ መሪ። እና ጥሩ ቅርበት ነበረው ለጀነራል መንግስቱ ነዋይ። እንዳውም በተሰቀለ ጊዜ ጀነራል መንግስቱና የማስተዋውሰው ተክለሃይማኖት አጠገብ አደባባዩ ላይ ያው አብሮ እስከመጨረሻ የተሰቀለ ቢኖር ሻምበል ባዬ ጥላሁን ነው። እና ወደ ኳሱ ስንመለስ ያው ኳሱ ለክብር ዘኛ ሲጫወት ነበር። ከዛ በኋላ ደግሞ ያው መፈንቀሉ ምክንያት ወደ ቅዱስ ጊዮርጊስ ተዛወርኩ። ምክንያቱም ብዙ ነገሮች ነበሩ ያው እና ቡድኑም ፈረሰ ለተወሰነ ጊዜ። ስለዚህ እሱን ትቼ ቅዱስ ጊዮርጊስ ገባው። ቅዱስ ጊዮርጊስ ደግሞ ለረጅም ጊዜ ያው ኳስ ፊደሉ ሚል ስም ነበረኝ። ቦምቡ ሚል ቅጽል ስም ጠመንጃው ሚል ቅጽል ስም ነበረኝ። እና ኳስ ጥሩ አድርጌ አክርሬ መታ ነበር። በዚሁ ብዙ ሰው ያውቀኛል። እና ያው ከሲ ቡድን ወደ አንደኛ ቡድን ከኔ ጋራ የነበሩትም ተጫዋቾች እነ ጥበበ መንክር ሸዋንግዛው ወደ ጊዮርጊስ ገባን ማለት ነው።
ከዛን ጊዜ ጀምሮ ያው ጊዮርጊስ አንደኛ ገባን። በጣም ጥሩ የተዋጣለት ቡድን ነበር ጊዮርጊስ። ለጊዮርጊስም እንዲሁ አንድ ሁለቴ ከተጫወትን በኋላ ለኢትዮጵያ ብሔራዊ ቡድን ተጫወትን እና ለኢትዮጵያ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ አፍሪካ ዋንጫ ተጫውቻለሁ። አባቴም ከጊዜ በኋላ ተቀበለው እና እኔም ደሞ የሱን መንፈስ የሚማርክ ትምህርት ስለነበረ ለሱ ብቻ ሳይሆን እኔም እንዳጋጣሚ ስኮላርሺፕ አገኘን። አምስት ምን ሆን ከቅዱስ ጊዮርጊስ በአንደኛ ዲቪዥን ምንጫወት ለ ስኮላርሺፕ አግኝተን UCLA የሚባል ዩኒቨርሲቲ ኦፍ ካሊፎርኒያ ኢን ሎስ አንጀለስ እዛ one of the top 10 university ነው በአገር ውስጥ እና እሱ እድሉን ሰጥቶን ፉል ስኮላርሺፕ ያገኘን ለትምህርት ቤቱ ንጫወት ጀመር። በዛ አካባቢ በዌስት ኮስት ተደርጎ የማይታወቅ ነገር መጣ። ሁለት ጊዜ ሁለተኛ ሆነናል። እርግጥ ቻምፒዮን አልበላንም፣ ግን በጣም ያልታየ ነገር ነው ያሳየነው እና በጋዜጣ በየቀኑ ፍራንት ፔጅ እንወጣ ነበር እና እንግዲህ ኳስ ያው የህይወቴ እንትን ያለበት ነው። በጣም ትልቅ እንትን ያለበት ነው። አንደኛ ለጤናዬም ቢሆን በእውነት ብዙ አስተዋጽኦ አድርጓል። ከዛም በላይ ደግሞ ትምህርቴንም የማስተርስ ዲግሪን ዱዋል ማስተርስ ሁለት ማስተርስ ዲግሪ ላገኝበት የቻልኩት አንዱ ይሄን ድል ስላገኘሁ ነው። አንዱ የመጀመሪያው በፖለቲካል ሳይንስ ነው፣ ሁለተኛው ደግሞ በኢንተርናሽናል ሪሌሽንስ ዱዋል ማስተርስ አግኝቼ ያው ልጆች አፍርቼ የልጅ ልጆች አፍርቼ ስኖር ነበር። ከዛ በኋላ ደግሞ በፕሮፌሽናልነት ከነ ፔሌ ጋራ የመጫወት ፔሌ ለኒውዮርክ ካዝሞስ ይጫወት ነበር፣ እኔ ደግሞ ለሎስ አንጀለስ አስቴክስ ከጆርጅ ቤስት ጋራ የማንቸስተር ዩናይትዱ አሁን በህይወት የለም ከሱ ጋራ የመጫወት እድል ደርሶኛል። እነ ዮሐን ክሮይፍ እነ ቤከንባው የዓለም ቁንጮ ተጫዋቾች፣ ዮሐን ክሮይፍ የሆላንዱ ነው፣ ቤከንባው የጀርመኑ ነው፣ ኦዞፒዮ የሚባል የፖርቹጋል ነበር። በ1966 የዓለም ዋንጫ ላይ እንትን ላይ እንግሊዝ ሀገር ዌምብልተን ላይ ኤምቪፒ የተባለ ነው ኦዞፒዮ እና እነኚህን የመሳሰሉ እማልማቸው በልጅነት እንዲህ ያለ ድል ይደርሰኛል ብዬ የማልበት እንትን ደርሻለሁ። ከዛ በኋላ ደግሞ የሰሜን አሜሪካ እግር ኳስ ፌዴሬሽን በመመስረት አሁን 36ኛ አመቱ ነው። ዘንድሮ የሚደረገው አትላንታ ላይ ነው። ጊላ ሚካኤል የኢትዮጵያ ሶስተኛ አፍሪካ ዋንጫ የኢትዮጵያ ጎልኪፐር የሆነው የክብር እንግዳ ነው። ኃይለ ማርያም እኛ ቅጽል ስሙን ነው አሁን ማስተውሰው ሻሾ እሱም የክብር እንግዳ ነው። እና ይሄ ሰሜን አሜሪካ ለምሳሌ በጣም ትልቅ ነገር ያደረገ ነው። ትልቅ አስተዋጽኦ በድርቁ ጊዜ እስከ $100,000 ለኢትዮጵያ ለተራቡ እንትን አስተዋጽኦ አድርጓል። $25,000 ለድሬዳዋ ጎርፍ። በየአመቱ ደግሞ እንደኛ ያሉ ኤንጂኦዎች ለምሳሌ የኛ አጋር ለኢትዮጵያ ወጣቶች ይባላል፣ ለእንደኛ ያሉ ድርጅቶች ወይዘሮ አበበች ጎበና ኤሆፕ የሚባል ለነሱ ሁሉ እየጠራ ልዩ ድጎማ ልዩ ስጦታ ያደርጋል፣ ድጋፍ ይሰጣል። ደግሞ በአገር ውስጥ በሶስት ዘርፍ አንደኛው በስነ ጽሁፍ፣ ሌላው በስፖርት፣ ሌላው ደግሞ በሌላ መንገድ አስተዋጽኦ ያደረጉ ቁንጅና ውድድርም ቢሆን ለነሱ ሁሉ ልዩ ኢንቪቴሽን ልዩ ግብዣ ያደርጋል እና ብዙ ታላላቅ ስፖርተኞች በውስጡ አልፈዋል። አሁንም እየቀጠለ ነው እና ይሄን እንግዲህ ስናደርግ ቆይተናል። አሁን ደግሞ እንግዲህ ያው ወደ አገር ቤት ተመልሼ የትውልዳዊ ግዴታዬን ለመፈጸም በጓድራጎት ውስጥ ልሰማራ እየተሰማራሁ ነው። ከዛ በፊት ስለ ስፖርቱ ልመለስና
እርሱ በነበሩበት ወቅት ኢትዮጵያ ነው ኩለው በተከታታይ አራት ጊዜ አፍሪካን ዋንጫ እንደተሳተፉ ነግሮኛል። አዎ እንዴት ነው በዛን ጊዜ እንዴት ነው አመላመሉ ፍትሃዊ ነበር ወይስ ምን አይነት መንገድ ነው አሁን ካለንበት ሁኔታ ጋር እንደዚህ ከፍተኛ ልዩነት ሊፈጥር የቻለው? አይ የዛን ጊዜ የፖለቲካ እንትኖችን ቢኖሩ ኢትዮጵያ አንድ ናት እና ከልባቸው የሚጫወቱ ተጫዋቾች ለምሳሌ አፍሪካ ዋንጫ ሶስተኛ አፍሪካ ዋንጫን ስናገኝ ስድስቱ ተጫዋቾች ከኤርትራ ነው የመጡት እና የቀሩት ደግሞ ያው ከአዲስ አበባና ከድሬዳዋ ተውጣተው ነው የመጡት እና የነበረው ቦንድ የነበረው ወንድማማችነት የነበረው የቲምንትን ያሳያል ጉልሆ ነው ይታይ ነበር እና በዚህ ምክንያት ነው ኢትዮጵያ ሶስተኛ አፍሪካ ዋንጫ የበላችው። ከዛም በላይ ደግሞ በእውነተኛንም ከታች የነበርነውን በመመልመል ደርሰን ስድስተኛ አፍሪካ ዋንጫ የኢትዮጵያ ቡድን የአፍሪካ ብራዚል እስከመባል ድረስ የደረሰበት ነበር። እና ምርጫው በእውነት ባለሙያ ያስፈልጋዋል። ጋሽ ንቃቸው በጣም በጣም ጎበዝ ሰው ነበር። ቡድኑንም ከምንም አንስቶ ነው እዛ ድረስ ያደረሰው። ብዙ አስተዋጽኦ አድርጓል፣ ብዙ ስራ ሰርቷል እና ይሄ አሁን የምናየው የዘር የሃይማኖት ኢሹ you know የገንዘብ ኢሹ የኮረፕሽኑ በእውነት በጣም የለም ማለት ይችላል። ምክንያቱም አንደኛ ለገንዘብ አንጫወትም፣ እኛ ምንም የሚከፈለን ገንዘብ የለም። ሁለተኛ ደግሞ ስፖርቱን በፍቅር ነው። እንደ ውጭ ሄድክ እንደሆነ ቲፎዞ ሁሉ እየጋበዘ ነው። ልብስ ሁሉ እንደዚሁ ልግዛልክ እንደሆነ ሰው ከፍሎ ነው የሚገዛልህ። እና በጣም በእውነት የተመሰጠ ፍቅር፣ የቲም ፍቅር፣ ደጋፊውም ሆነ ተጫዋቹም ሆነ አሰልጣኙም ሆነ አንድ ላይ ያሉበት ሁኔታ ነው እንጂ አሁን እንደምሰማውና እንደማየው እንደዚህ የወረደ ስፖርት አልነበረም። በጣም ያሳዝናል በእውነት። እሺ ወደ በጎ አድራጎት ልግባና እዛም አሜሪካ ያለው የስፖርት ቡድን በፖለቲካም በተለያዩ ነገሮች አይገባም ይባላል። ያው ስፖርት አይ ኮነር ዳታም እዚህ ስትረዱ እንዴት ነው ፖለቲካው እዚህ ስትመጡ ተጽዕኖ አያደርስባችሁም? አይ አገር አገር ናት፣ አገር አገር ናት። ማንንም የፈለገውም ቢል በአገር ጉዳይ ምንም የሚደራደር ነገር የለም። እርግጥ አንዳንድ ነገሮች ተከስተዋል። መጀመሪያ ለምሳሌ የኤርትራ ቡድን እኛ የራሳችን እናቋቁማለን በሚል እንትን ያሉበት ለብቻቸው የሆኑበት ጊዜ ነበር። ፋይን አድርጉ እናንተም የራሳችሁን እኛም የራሳችን እናደርጋለናል፣ ከኛ አይምጣ እንጂ ከነሱ ስለመጣ ይሄን ብለናል። ከዛ ደግሞ በአንዳንድ ጉዳዮች የፖለቲካ ጉዳይ ነው በሚል ቡድናችን ይሄ ፌዴሬሽኑ ለሁለት ሊከፈል መጥቶበታል ሁኔታ ተፈጥሯል። ነገር ግን ተገቢ አልነበረም። በማንም ሳይድ ሆነ በማንም ሳይድ አላስፈላጊ ነገር ነው የተደረገው። ደግሞ ብዙዎቹ ትምህርት ጠቀስ ሰዎች ስለሆኑ በዛ ሌቭል እንዲህ ያለ ነገር መደረጉ ራሱ ለኔ በጣም ታች ወረደ ነገር ነው። እና እኔ ፌዴሬሽኑ ከመሰረቱት አንዱ ነኝ። ለመጀመሪያው 5 አመት ፕሬዝዳንት ነበርኩ። መቋቋሚያና መሰረታዊ ደንቡንም ከጻፉት አንዱ ነኝ። እና እንዲህ ያለ ነገር ማየቴ ደስ አይለኝም። አሁንም ቢሆን ፌዴሬሽኑ ማደግ አለበት፣ የተሻለ ነገር መስራት እንችላለን እና አቋሙ ጥሩ ነው። ከእርዳታው ጋር አገር ውስጥ ከተመለሱ በኋላ እንዴት ነው ምን ምን አይነት እርዳታዎች ስፖርቱን ለማበልጸግም ብለውኛል? የእርዳታ መተዳደሪያው ህግ ደግሞ ያው ትንሽ ተጽዕኖ ያሳድራል ይባላል። ከዛ ጋርስ እንዴት ነው ተቋቁማችሁ አሁን እየሰራችሁ ያላችሁት? አዎ እኛ መቼም you know ቀደም እንደነገርኩህ የዜግነት ግዴታዬን ለመፈጸም ወይም ግዴታችንን ለመፈጸም እናረጋው ነገር ስለሆነ በተቻለ መጠን ማስፈልጉ ነገሮች ላይ ጊዜያችንን አናጠፋም። አንዳንድ ጊዜ
ችግርም ጥፋትም ታለ እሱ ላይ ብዙ ጊዜ ካሳለፍክ ጥሩ ነገር ላይ ጊዜ አይኖርህም ስለዚህ የበጎ አድራጎቱ እኔ አጋር ለኢትዮጵያ ወጣቶች ማህበር አለ አሜሪካን ሀገር ደግሞ እንደዚሁ ራሱን የቻለ ኤንጂኦ አለ ሁለቱ እጅና ጓንት ሆነው እንዲሰሩ ነው ያረኳቸው በዚህ ምክንያት ከዚህ መንግስት ለሚመጣብን ማንኛውም ነገር እኔ ማመጣው ገንዘብ ከኢትዮጵያኖች የተሰበሰበ ነው አንዱ ህግ ለምሳሌ 10% ይል ነበር 10% ብቻ ከሀገር ውስጥ ኢትዮጵያ ደ ሀገር ናት ልስታቹ የሚል ከመጣ ምንድነው እንዲህ ያለ ክራይቴሪያ የሚገባበት ምክንያቱ እና ልክ ያልሆነ ነገር ነው ግን እዚህ ላይ ዶይል አታረግም አንተ ስራ ላይ ትሰማራለህ ማለት ነው ሌላው ነገር ደግሞ 30% ለአድሚኒስትሬሽን ኮስት 70% ለልጆቹ ዳይሬክትሊ እንዲሆን ነው እኛ ይሄንን ማሟልተናል ከዚህ የሚያነሰ ነው ምን ሰራው ባሰራራችን ስለዚህ መንግስት በሚያደርገው ተጽኖ ስንት እንጆናቸው የተዘጉት እኔ 320 ባንድ ወቅት 440 እንጆች ተዘግተዋል እና ደሞ እንትኑ ጥሩ አመለካከት አይደለም ለህዝቡም ቢሆን ዩ ኖ የተለያዩ ፋውንዴሽኖች ናቸው የሚወስዱት ትልቆቹ ፋውንዴሽን እና የራሳቸው አሰራር አላቸው እና በዚህ ውስጥም አልገባን እጃችንን ስሩ ያለውን መንግስት እኛ በራሳችን መንገድ እንሰራለን እዛ ውስጥ ምንም የሚያነካካን ነገር ስላልነበረ አጋር 18ኛ አመቱን አሁን ይዟል በ18 አመቱ ላንድ ልጅኛ ከአሜሪካን ሀገር ምን ጠይቀው 150 አሜሪካ ዶላር ነው እሷ ያቺ 150 አሜሪካ ዶላሯ በአመት ተዘርፍ ተመንዝራ ለልጆቹ እንዳስፈልጋግነቱ በአመቱ 3 ጊዜ ወይ 4 ጊዜ ወይ የትምህርት ቤት ትጥቅ ወይም የትምህርት ቤት መሳሪያ ወይም ደግሞ ጤና ጉድለት ያለው ሰው ካለ ኒውትሪሽን የምግብ ካለ ለምሳሌ 8 ከ130 ውስጥ 8 ልጆች በኤችአይቪ ፖዚቲቭ ናቸው እነሱን እንረዳለን ምክንያቱም ምግብ ሲበሉ የበለጠ ጉልበት ያገኛሉ በሽታውም ይከስማል እና ብዙ ልጆቻችን ኤችአይቪ ፖዚቲቭ የነበሩት አሁን በጥሩ ሁኔታ ነው ያሉት ተላቋርጦትና በኢትዮጵያ ባህል አሁን እየተሰማ ነገር አለ በስፖርት ባህላችን ኢትዮጵያ የሚያወጣት የቡድን ሳይሆን የግል ስፖርት ነው ጦርነት ካልሆነ በስተቀር የሚባል እንደው እንደ ቀልድ የሚወራ ነገር አለ የጦር ውርወራ ሩጫ ሞክሩ እንጂ የቡድን ሆነ ለመሰባሰብ የደህነቱም አለ አይደለ አሁን እንዳሉት የጤና የምግብም ከሌለ እኩል ለመገናኘትም ያስቸግራል በከተማው ውስጥም ሲለማመዱ ምን ነው ሩጫ በግላቸው ተነስተው እንደዛ ነው ከዚህ አኳያ እስቲ ምን የሚሉት መልእክት አለ የሰው ልጅ በተፈጠረው በእንትን ነው ማህበረሰብ ነው ብቻውን አይደለም ሌላው ማንኛውም አይነት እንትን ልታደርገው ትችል ይሆናል የሰው ልጅ ግን ሰው ከሰው ነው ሰው ነው መዳኒቱ ለሰው ሁሉ ጊዜ የቲም ስራ ደግሞ በጣም ወሳኝ ነው ከዛ ነው ኑሮህንም የህብረተሰብንም እንትን ማወቅ የምትችለው ከሰው ጋር አብረህ በምትኖርበት ጊዜ ነው እርግጥ ነው በአንዳንድ የጂኦግራፊካል ተሰጦ የናቹራል ተሰጦ አንዳንድ ነገሮች ሊኖሩ ይችላሉ እና እሱን ሁሉ ጊዜ እንደ ክራይቴሪያ ተወስዶ እንትን ማድረግ አይችልም የሰው ልጅ ሲወለድ ራሱን ነው በቃ ልጅ አንድ ልጅ ነው ያ ልጅ በሚያረጋቸው ፕራክቲስ ማስተር የሚያረጋው ነገር አለ ተሰጦ ልዩ ተሰጦ የሚሆንበት ጊዜ አለ አንዳንድ ነገር እንጂ ይሄ ለኔ አዳጋች ነው ምክንያቱም እኔ በህብረተሰብ ስፖርት ነው ያደግኩት ደሞ እሱን
የፈጠርነው ኮምራደሪ የፈጠርነው ወንድማማችነት የፈጠርነው አንድነት የፈጠርነው ህብረት ውጤታማ ሆኖ አግኝቻለሁ ሰርቷል። እሺ አቶ ፍሳ እኔ በኩሌ ጨርሻለሁ እርሱም ይሰጡት አስተያየት ካለ። አይ እኔ እንግዲህ አገራችን አሁን ጥሩ ለውጥ ላይ ናት እና ግን እነኚህ ጥሩ ለውጦች ደግሞ ማን እያንዳንዱ ሰው እያንዳንዳችን ዜጋ የሆንን እያንዳንዳችን ተወላጅ የሆንን የኢትዮጵያ ተወላጅ የሆንን ስራ አለን። እያንዳንዳችን ስራችንን ካልሰራን ማን ነው 100 ሚሊዮን በላይ ህዝብ ለመدرس የሚችል? አይቻልም። አንድ ሰፈር እንኳን አንድ ጎረቤት እንኳን ሆነ ብዙ ነገር እንትኖች አሉና እያንዳንዳችን ኃላፊነት አለብን። ዛሬ ፖለቲካኖቹ መጠንቀቅ አለባቸው። ይሄ ህዝብ እስከ መቼ ነው? ይበቃል። በእውነት ጥሩ ህዝብ ነው። ብዙ ነገር አለ ውስጡ። በጎና እናጎልብት። ጥሩን ነገር እናጎልብት። ዴሞክራሲውን እናሰራ። ፖለቲካል መሪዎች እንደው ጊዜውን እየጠበቁ you know ህዝብ እንዲጫረስ ህዝብ እንዲጋደል ማድረግ የለባቸው። ኢትዮጵያ ኢትዮጵያ ናት። ጥሩ ሀገር ናት። ብዙ ነገር ተስፋ አላት። ያዶርሳ ዚረስ መተው ለኢትዮጵያስ ቃለ መጠይቅ ለመስጠት ፈቃደኛ ሆኖ በእኛና ባዘጋጅም ስም በጣም እናመሰግናለን። እኔም በጣም አመሰግናለሁ።